በሀገር ውስጥና በመላ ዓለም ለምትገኙ የወንጌል አማኞች እና ለሚዲያ አካላት በሙሉ የቃለ ሕይወት ኩርፍቱ ማዕከልን ወቅታዊ ሁኔታን ለማሳወቅ ነው። በኦሮሚያ ብሔራዊ ክልላዊ መንግስት በቢሾፍቱ ከተማ አስተዳደር ስር የሚገኘውን ንብረትነቱ የቃለ ሕይወት ቤተክርስቲያን የሆነውን የኩርፍቱ ማዕከል ነባር ይዞታን አስመልክቶ የከተማ አስተዳደሩ ከቤተ ክርስቲያኒቱ ይዞታ ላይ ከሕግ ውጭ ኃይል በመጠቀም ቀንሶ ለግለሰቦች መስጠቱንና ለሚመለከታቸው የክልሉና የፌዴራል መንግስታት አካላት ጣልቃ ገብተው የተወሰደብን ይዞታ እንዲመለስልን በተለያዩ መንገዶች ድምፃችንን ስናሰማ መቆየታችን ይታወቃል። በዚህም ሂደት ውስጥ ከቤተ ክርስቲያናችን ጎን በመቆም ድምፃችሁን ላሰማችሁልን ሁሉ የከበረ ምስጋናችንን እያቀረብን፣ ጉዳዩ በዚህ ሰዓት ምንም አይነት መፍትሄ ያልተገኘለት መሆኑ ታውቆ የመጨረሻውን መፍትሄ አግኝተን በይፋ እስከምናሳውቅ ድረስ ድምፃችሁን በማሰማት ረገድ አጠናክራችሁ እንድትቀጥሉ እያሳሰብን፣ አንዳንድ ማህበራዊ ሚዲያዎች ላይ ጉዳዩ በእርቅ ሊፈታ ነው በማለት ቤተክርስቲያኒቱን የማይወክሉ ሀሳቦች ሲተላለፉ ተመልክተናል። ይህ ጉዳይ ፈጽሞ የማግባባንና የማንቀበለው መሆኑን እየገለጽ ቤተክርስቲያኒቱ ማንኛውንም ውይይት የምታደርገው በግቢዋ ውስጥ ለግለሰብ የተሰጠው ቦታ ላይ የታጠረው አጥር ፈርሶ መብቱ ከተከበረላት በኋላ ብቻ መሆኑን እየገለጽ መላው አብያተ ክርስቲያናት በሙሉ ጉዳዩ ምላሽ እስኪያገኝ ድረስ በጸሎትና በተለመደው መንገድ ድምፃችሁን እንድታሰሙልን በታላቅ አክብሮት እንጠይቃለን። በዚህ አጋጣሚ የሚዲያ እንቅስቃሴ የሚመራው በተማከለ አኳኋን በቃለ ሕይወት ቤተክርስቲያን ጽሕፈት ቤት በዋና ጸሐፊያችን በኩል እና ደግሞ የካውንስሉ ደግሞ በወንጌል አማኞች ቤተክርስቲያናት ካውንስል ጽሕፈት ቤት ኃላፊ መሆኑን በዚህ አጋጣሚ ለመግለጽ እንፈልጋለን። እግዚአብሔር አምላክ አገራችንና ሕዝቦቿን ይባርክ። ጌታ ይባርካቸው።